ኢሳይያስ ኣፈወርቂ እቲ ዝበለጸ ኢትዮጵያዊ ኢሳይያስ ኣፈወርቂን የበለጠ ኢትዮጵያዊ ሆኖን ያገኘሁት ቃል ፍሉጥ ኢትዮጵያዊ ምሁር ነብሲሄር ፕሮፌሰር መስፍን ወልደማርያም ውልቀ መላኺ ኢሳይያስ ኣፈወርቂ ኣብ ዝቐረበ ዓመታት ንኤርትራዊ ሕልና ቐቲለዮ እየ ኣበይ ከይበጽሓ ኢሉ ክሳብ ዝተኣማመነሉ እዋን ኢትዮጵያዊ ስሚዒቱ ደጒሉ ሕሉፍ ኤርትራዊ መሲሉ ንሓምሳ ዓመታት ብምውሳእ ንህዝቢ ኤርትራ ዘታለለ ዝወፃሉ ፖለቲካዊ ኣክተር እዩ። ኣብቲ ዝሓለፈ ሓምሳ ዓመታት የግዲ ንሱ ንፉዕ ተዋሰኣይ ንሕና ድማ ሕማቓት ተዓዘብቲ ነርና ስክንበል። እቲ ዝገርም ዋላ ድሕርቲ ሕጂ ህዝብታት ኤርትራን ኢትዮጵያን ክልተ ህዝብታት እዩ ኢሉ ዝዛረብ ነቲ ሓቂ ዘይፈልጥ ዓሻጥራ እዩ ክብል ኣብ ከብዲ ኢትዮጵያ ብዓውታ ጐራዕራዕ ኢሉ ምስ ደርጉሑ እውን ገና ኢሳይያስ እቲ ዝበለጸ ኤርትራዊ እዩ ኢሎም ዝዋጡ ኢሉ ካብ ምውጣይ ሓሊፎም ንውዲታት ኢሳይያስ ንዘቃልዑ ሓቀኛታት ኤርትራውያን ተቓለስቲ ክውንጅሉ ዝውዕሉ ሃሱሳት ኣብ ገለገር ህልብታት ኤርትራውያን ይዕንድሩ ምህላዎም እዩ። ኢሳይያስ ብውሽጡ ዓሚቕ ኢትዮጵያዊ ስምዒት ምህላዉ ውልቃዊ ምርጩ እዩ። መራሒ ኤርትራ እናበለ ኤርትራ ትበሃል ሃገር የላን ክብለና ኸሎ ግን ነቲ ብደምን ብድምፅን ዘረጋገጽናዮ ሃገር ጨውዩ ንጸላእቲ ኣሕሊፉ ይህብ ሃገራዊ ምርጫ ሓደ ህዝቢ ይኸድዕ ስለ ዘሎ ብድሎ ክምከት ኣለዎ። ንሕና ኤርትራውያን ኢሳይያስ ብኣፉ እናደጋገመ ኢትዮጵያውነቱ እናነገረና እንተ ምእማን እንተ ምቕባጥ ሲኢናዮ ኣብ ዘለናሉ እዋን ሎሚ ቕነ ዝዓረፉ ፍሉጥ ኢትዮጵያዊ ምሁር ፕሮፌሰር መስፍን ወልደማርያም ኣቐዲሞም ልቡ ጽቡቕ ገይሮም ኣንቢቦም ኢሳይያስ እቲ ዝበለጸ ኢትዮጵያዊ ምዃኑ ዘስምዕዎ ዘረባ ካብቲ ብዘረባ ዝሰማዕናዮ ምስክርነት ዘረባ ኢሳይያስ ንላዕሊ መለሳ እኳ እንተ ዘይብሉ እቲ ብኣፉ ዝበሎ ንዲፕሎማሲ ተባሂሉ ዘይኮነ ናይ ልቢ ምዃኑ ዳግም ስለ ዘረጋግጸልና ግን ጸኒልካ ምስምዑ ኣድላይ እዩ። ፕሮፌሰር ንስኹም ኣብ ለንደን ቀዳማይ ሚኒስትር መለስ ንፕሬዚደንት ኤርትራ ኢሳይያስ ተራኺብኩሞም ነርኩም ናይ ምፍላጥን ሓሳብ ንሓሳብ ናይ ምቅያርን ኣጋጣሚ ድ ነይሩ ወይስ ክኸውን ኣለዎ ዝብል ጉዳያት ኣልዕልኩም ተዘራሪብኩም ነርኩም ኢኹም የመለዋወጥ ንግግር ነው ወይንስ ሊሆን ይገባዋል የሚሉትን ነገር ያኔ ተነጋግራችሁ ነበር? ኣብ ጉዳይ ኢትዮጵያ ሓሳብ ንሓሳብ ተለዋዊጥና ነርና ኢትዮጵያ ላይ ከምዝመስለኒ ኢሳይያስ ኣፈወርቂ ካብ ናይ ምግንጻላት ተሓሳስብኡ ምልስ ከም ዝብል ንምግባር ዝገርመክ ግን ንዓይ ብውልቀይ ኢሳይያስ ኣፈወርቂ እቲ ዝበለጸ ኢትዮጵያዊ ኮይኑ የረኺበዮ መለስ እንዲል ለማድረግ ግን የሚደንቅሽ ነው። ለእኔ በግሌ ኢሳይያስ ኣፈወርቂን የበለጠ ኢትዮጵያዊ ሆኖ ነው ያገኘሁት። ስለምንታይ ኹም ከምዚ ትብሉ ዘለኹም? ለምን እንዲህ ኣሉ? ብዙ ነገር ብዙሕ ነገራት ኣልዒልና ክንዘራርብ ከለና ለምሳሌ አንድ ነገር ሓደ ኣብነት ክነግረኪ ፅሒፌ እውን ኣለኹ እዚ ጉዳይ እዚ ኢትዮጵያውያን ኣይኮናን ዝበሃል ነገር ክላዓል ከሎ ኣነ ስማዕ ንስኻ ሕጂ ኢትዮጵያዊ ኣይኮንኩን ትብል ኣለኻ ኣንታ ውን ቆልዑ እንተልዮም ኸ እዞም ቆልዑ ክመሃሩ እዮም መጽሓፍ ከንብቡ እዮም ነዚ ልጆች ይማራሉ ኣይክትክልክሎምን ድማ ኢኻ መጽሕፍቲ ያነባሉ ይ ትከለክላቸውም ልትከለክላቸው ኣቦኻ ያውቃሉ ኣብሓጎኻ ያንዳኣባትያንታያት ያንተ ቅድማያት ኣበይ ከም ዝሞተ ስለምንታይ ከም ዝሞተ ክመሃሩ እዮም ይማራሉ ካብኡ ንድሓር ነቲ ሓቂ ምስ ፈለጡ መፅኦም ሓሳው ክብሉካ እዮም ካገኙ በኋላ ዩኣር ላየር ክብሉካ እዮም ኢለዮ ውሸታም ይልሃል አልኩት እንደዚሁ ነው ዩአር ላየር ይልሃል አልኩት በእንግሊዝኛ ዲሁ ተዘራረቡ ነርኩም ወይ በአምሓርኛ ፈጺሙ ኣይዛረብኒ ከተናገርሽ ይሰማል ክትዛረቡ ከለካ ይሰምዕ እዩ እሱ ግን ለመናገር ግን ኣይዛረብኒ እዩ
دملو على المسألة حساو كبلو خيام سبل كوو سنبيدو النقر نسالة ساكال إتاتسق بلمو أبناي نابير إكسبيديشن وفر نابير زتقبر نقر رايت فلتون ديخا مالنا إلوني بتاع مسيحيقه يا نابير إكسبيديشن جزي يتدرقون أتاك مولي ساكوين بطعم ساكوين ناي مقدلة مالو تديو هو سلامن تاي تسحق الله خايبني نغرو غريمني اسحق ذلخ نغرو غرموي نو منغستو هايله مريم ون منغستو هايله مريم كم زكبل تزاري بلني رو بلقو منغستو هايله مريم منغستو هايله مريم بسم بيكونون مريم مقدلة ازمطو يلني رو مقدلة ኢሳይያስ كبلن زدلي نا نحنا ابو فنا بير حقيزنا ايناز بليو نيا መቀደላን ኢትዮጵያውያን ስለዚህ ኮና ማለት ይው የናፒር ኮሚ ወረዳ አንተልዩ ረድተናል መንግስቱሃ ኮምሉን ስለዚህ ነበር ሲሂረ ብሎ ሊያስረዳኝ ነበር አእምሮህም ግን ከመይሉ ተጋጥሙ ይለየ ያን ብሎ ይነሰረ ነበር ወፍርና ፒር በኤርትራ ዘሐለፈላ መሬት አዚያን እሽቶያ አእምሮአቹ ተጋጥሙ ካትግራውን ኮሙኒስቶ መሬት ካቡ ዘሰፈህ ወረኢመኑ ያማሐርኛ ተዛራብ ህዝብዩ አው በሁሉ ሐሊፎም የምትዮም ስበልኩዎ ሐሪቁ عبدالرغم نادو خونا سمعي زينو برو سبعي شعو عزوي تقطعو مولي قوم انتا دي حليفو ايتوبيا ويان كومي قبرون يوم بلا نبحر كان كذا بزو اها انتا زا ايتوبيا ونت سبا وشتيات حتي مازالا بل كومو قدية بل كان نسو ناي تاريخ سبات هبك اسالية صنعوه بزم سخاتكم اين اسالاني نا إلي نتنقر ازحيليو سلو بتعم يو حريقو تنددد ايتوبيا ويان كمي جيرم كوم قبرو ويلو ازي تقطيعو كلا قات اموان تنددد نسوكوا اني كونكون تنددد كابكال اسب سماعهو ايو سومال ايتوبيا بزورر تلو قزي بزو حريقو كمزنا برسمي عدوكو ايتوبيا اندزي حادر قمال ازي سب ايا بوشتو دا اقابير ومبر عميو ايتوبيا ونات اوشتو ايتوبيا وسمي ايتالو አልኩኝና አይ ግዴለም ሱን ወደፊት የታሪክ ሰዎች አጥኑት እናንተ በዚህ እንጣላ አልኩና ነገሩን አባረድኩት በጣም ተናደደ እንዴት ኢትዮጵያ እንደዚህ አይነት ነገር ያደርጋሉ ለላለ ሌላም ደሞ አጋጣሚ እሱ እንኳን እኔ አይደለም ሁለተኛ ሰው ነው የሰማሁት ሱን እናገር አስፈልጋለሁ እንደዚሁ ኢትዮጵያዊነቱን ሶማሊያ ኢትዮጵያን የወረረች ጊዜ በጣም ተናዶ እንደነበረ ሰምቻለሁ። ሰው አካባቢ እና ሰው ያለው ውስጥ እንግዲህ ፕሮፌሰር አሁን እርሱ ለንደን ላይ የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊን አግኝተዋል። የኤርትራን ፕሬዝዳንት አቶ ኢሳይያስ አግኝተዋል። እንደው የትውቅና የሐሳብ የመለዋወጥ ንግግር ነው ወይንስ ሊሆን ይገባዋል የሚሉት ነገር ያን የተነጋግራችሁ ነበር? ሐሳባችን በዛው በኢትዮጵያ ላይ ነው የተነጋገርነው። እንግዲህ እንደሚመስለኝ እንደው ትንሽም ኢሳይያስ አፈወርቂን እንደው ከተገንጣይነቱ መለስ እንዲል ለማድረግ ገና የሚደንቅሽ ነው። ለኔ በግሌ ኢሳይያስ አፈወርቂን የበለጠ ኢትዮጵያዊ ሆኖ ነው ያገኘሁት። ለምን በምን ለምን እንዲህ አሉ? ብዙ ነገር ስንነጋገር እንደው ለምሳሌ አንድ ነገር ልንገርሽ ጽፈዋለሁ ይሄን ነገር የ ኢትዮጵያዊ አይደለንም የሚለው ነገር ሲመጣ እኔ ስማ አንተ አሁን ኢትዮጵያ አይደለም ትላለህ ልጆች ካሉ እነዚህ ልጆች ይማራሉ መጻሕፍት ያነባሉ ይሄን አትከለክላቸው ትከለከላቸው አትችልም ያውቃሉ ያንተ አባት ያንተ አያት ያንተ ቅድመ አያት የት እንደሞተ ለምን እንደሞተ ይማራሉ ከዚያ በኋላ
ይሄንን እውነት እውቀት ካገኙ በኋላ መተው ውሸታም ይሉሃል አልኩት እንደዚሁ ነው ዩ አር አ ላየር ይሉሃል አልኩት በእንግሊዘኛ ነበር የምትነጋገሩት በጭራሽ በአማርኛ አይናገር እና ከተናገርሽ ይሰማል እንትን ይላል እሱ ግን ለመናገር ደምሏል መሰለኝ አናገር ውሸታም ይሉሃል ደነገጠ እንዴ 30 ሰኮንድ ያህል ዝም ማለና እዛ የናፒር ኤክስፔዲሽን ጊዜ የተደረገውን አጣቀም አለኝ ሳቁኝ በጣም ሳቁኝ የመቅደላን እንግዲህ ማለታቸው አዎ ለምን ትቃላ አለኝ አይ ነገሩ ገርሞኝ ነው መንግስቱ ኃይለማርያምም እንደዚህ ብሎ ይነበረ አልኩት መንግስቱ ኃይለማርያም እነዚሁ እነሱ አይደሉም እንደ እየመሩ መቅደላ ያመጣቸው ብሎ ይነበረ እና ኢሳይያስም ሊነግረኝ የሚፈልገው እኛ መቅደላን የናፒር ኤክስፔዲሽኑን ረድተናል ኢትዮጵያዊ ባለመሆናችን ብሎ ሊያስረዳኝ ነው የፈለገው እና መንግስቱ ኃይለማርያምም ያን ብሎ ይነግረ ነበረ ሳቁኝ እና እንዴት አእምሯችሁ ተጋጠመ አልኩት እና የው ኤርትራ የናፒር ኤክስፔዲሽን ያለፈበት መሬት ችን ምታክል ነች ከዛ ደግሞ ትግራይ ትንሽ ደግሞ መሬት አለ ከዛ ብዙ ወረራ ይመኑ የአማርኛ ተናጋሪ አገር እዛ ነው የገቡት እና ሁሉም ጋ ነው አልፎ የመጡት ስለው ተናደደ ስንነጋገር ሁሉን ንዴት የሚባል ነገር በፍጹም የማያሳየው ሰውዬ ያን ጊዜ በጣም ተናደደ ተናደደና እንደው አምልጦት የወጣ ይመስለኛል ከኖን ኢትዮጵያ እንደዚህ አድርጉም አለ ኦሆ ኢትዮጵያዊነት እዛ ተጥማለች ውስጥ አልኩኝና አይ ግድ የለም እሱን ወደፊት የታሪክ ሰዎች ያጥኑት እናንተ በዚህ እንጣላም አልኩትና ነገሩን አባረድኩት በጣም ተናደደ እንዴት ኢትዮጵያ እንደዚህ አይነት ነገር ያደርጋሉ ብለ ሌላም ደሞ አጋጣሚ እሱ እንኳን እኔ አይደለም ሁለተኛ ሰው ነው የሰማሁት እሱን እናገር አስፈልግ አይደለም እንደዚሁ ኢትዮጵያዊነቱን ሶማሊያ ኢትዮጵያን የወረረች ጊዜ በጣም ተናዶ እንደነበረ ሰምቻለሁ እዛው አካባቢ እና ሰውዬው አለ ውስጥ አፍኖ ቀብሮ ይዛት ነው እንጂ አለው Thank you.